አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ አሜቱብ ባላችሁበት ሰላማችሁ ብዝዝት ይበልልና እንደምን አላችሁ? እኔ በጣም ደህና ነኝ። ምንም ደህና አይደለሁም። እውነት በጣም ከፍቶኛል። እውነት ዛሬ እንደዚህ የመጣሁበት አላማዬ እውነት መዲ በጣም ናፍቃኛለች። አንዳንዶቻችሁ ደግሞ የተለያየ ጥያቄ እየጠየቃችሁኝ ላለው ነገር መልስ መስጠት ስለፈለኩ ነው። እና ደግሞ ያለውበት ቦታም ስላልተመቸኝ ነው። እውነት አይታችሁ ከሆነ መዲን እኔ በጣም ነው የሚወዳት፣ በጣም ነው ማፈቅራት። እና እንዳጋጣሚ ሆኖ በናገራችን ላይ አሁን በጣም ተጣልተን ስለነበረ እውነት በውስጥ እየሞከርኩ ነበረ፣ ግን አልቻልኩትም። እስቲ የምችሉትም ደግሞ ብታስታርቁኝ ደስ ይለኛል። እውነት እኔ አሁን የነፈቀኝ የእሷ ጉርሻ ነው። ስታጉርሰኝ እውነት እውነት የሆነ በጣም ነበር ደስ የሚለኝ፣ በጣም ነበር የሚያረካኝ። እና የተለያየ ቪዲዮዎች አሉ፣ በነገራችን ላይ ያልተለቀቁ ቪዲዮዎች አሉ። እኚህ ፎቶዎች ደግሞ ጀስት የሆነ ቦታ ገብቼ ያወጣኋቸው እንደ ታሪክ ያስቀመጥኩት ፎቶዎች ናቸው። እና እውነት በጣም የሚያሳዝን ነው። እውነት አሁን ላይ እየናፈቀችኝ እየደወልኩላት አታነሳልኝም። አትደውል ብላን ደግሞ ስልክ በሌላ ስልክም ቀይሬ ነበረ። እስቲ ምን ማድረግ አለብኝ? ውድ ተመልካቾች እውነት ራሴን ከሚጎዳ እስቲ አንድ ነገር በሉኝ። አንድ ነገር እውነት የሆነ ነገር ከመሆን በፊት ታውቃላችሁ፣ እኔ ምናልባት እንዳጋጣሚ ሆኖ እኔ ፋሲካን ባጠውቅ ጊዜ አሁንም ደግሞ የችኛውን ሳጣ እውነት በጣም ይሰማኛል። እና አንዳንዶቻችሁ ደግሞ የተለያየ ኮመንት የሚጽፉት እኔ እንጃ ምን ብዬ እንደምነግራችሁ አላቅም። እውነት ንግራ ገብቶኛል፣ በጣም ጨንቆኛል። እንዴት አድርጌ ነው ማስረዳችሁ? እውነቴን ነው። አሁን እሷ በጣም ናፍቃኛለች። ጓደኛዋ ጋር እንደውዬ እሷ ራሷ ስልክ አታነሳም። እና አንተ ምን አይነት ልጅ ነህ ብላ ዘጋችብኝ። እኔ የሚገርማችሁ እሷ ጋር ሄዳችሁ ምን አይነት ልጅ አፍቅሬሽ ነው የምትሉኝ፣ እና ልጁ ለአንቺ አይሆንም እያላችሁ እኔ ጋር መታችሁ ደግሞ እሷ ለአንተ አትሆንም የምትሉኝ ውዶቼ፣ እንደዛ ሳይሆን ባይሆን እኔና እሷ የምንቀራረብበት የምንገናኝበት ማፍጠር ያለባችሁ ከቻላችሁ ኮመንት ላይም እንደዚህ አይነት ሀሳብ ብታመጡ በጣም ደስ ይለኛል። በእኔ በኩል ማለት ነው። ለማንኛውም እኔ ከሁሉም በላይ የምር እውነቴን ነው የምላችሁና ሰውን አልሳደብም፣ ሰውን እንትን አላደርግም፣ ሰውን ዝቅ አላደርግም። አሁንም ቢሆን እሷን በጣም ነው የማከብራት፣ በጣም ማለት ነው። እውነት ይህን እንደዚህ ሲሰራ ደግሞ ስላልተመቸኝ ነው እንጂ ቢመቸኝ ኖሮ ሙሉ በሙሉ በቪዲዮ ገብቼ ይሰራ ነበረ። እውነት እንደ አጋጣሚ ሆኖ ወጣ ብዬ ነበር። ወጣ ስላችሁ በቃ በጣም ጨንቆኛል። አሁን ጓደኛ ጋር ነው የማሳልፈው፣ ቤት አይደለም የማሳልፈው። እውነት እሱ ጋር እጄ እሱ አንድ ልጅ አለ ጓደኛ፣ እሱ ነው አሁን ይህን ቪዲዮ ራሱ በቃ አንተም ቪዲዮ ስራና ለጓደኞች ለተመልካቾች ለምን እውነቱን ንገራቸው ስላለኝ ነው እውነት ይህን ቪዲዮ ለመስራት የተገደድኩት እንጂ እውነት እኔ በጣም ጨንቆኛል። ምንም መስራት አልፈለግኩም። አይታችሁ ከሆነ ከዩቱብ ራሱ እየጠፋው ነው። እውነት በጣም ተሰምቶኛል፣ በጣም ተሰምቶኛል። ለካ እውነተኛ ፍቅር ካለ ምንም ቢሆን ምንም ቢሆን አትረሰውም። እውነቴን ነው የምላችሁ። ምናልባት በቪዲዮ ብታዩኝ በዚህን ጊዜ በጣም ጨንቆኝ ነው የምታገኙኝ። እና የሚገርማችሁ ከሁሉም በላይ በየቦታ ስንሄድ እና በቃ ደስ የሚል ጊዜ ነበር ስናሳልፍም የነበረው። እውነት እየተደበቁ ብዙ ፎቶዎች ብዙ ቪዲዮዎች አሉን እና ይህን ሳይ እውነት እኔ ጨንቆኛል። እስቲ ምንድን ነው የምትመክሩኝ እህቶቼ ወንድሞቼ? አፍቅሬ አይቴ ከሆነ አፍቅሬሽ አይቴሽ ከሆነ ምናልባት አንተ ጅል ልትለኝ ትችላለ፣ አንተ ፋራ ልትለኝ ትችላለ። ፋርነት አይደለም፣ ፋርነት አይደለም። እውነቴን ነው የምላችሁ፣ በጣም ጨንቆኛል። እኔ በዚህን ጊዜ አሁን ራሴን የማደርገው ነገር ራሱ ጠፍቶኛል። ምናልባት አውቃለሁ ብዙዎቹ ሚዲያ ላይ ያፈቅራሉ እንደዚህ ነው ብሎ ይጣላሉ። እኔ ያ አይደለም፣ ይሄ እውነተኛ ፍቅር ነው። እውነት እኔ አሁን እሷን
ከቻላችሁ አስታርቁኝ፣ ከቻላችሁ ብችሉ ብችሉ እስቲ ለማስታረቅ ሞክሮ እዛ ሄዳችሁ እኮ እሱ እኮ ኦሮሞ ነው እሱ እኮ እንደዚህ ነው ያላችሁ የምትጽፉ ኮመንት ደግሞ በፈጣሪያችሁን ፍሩ። አሁን ላይ እሷም ደግሞ ተጨንቃ ነው ያለችው እና ምክንያቱም በስራ በኩል በስራ ምክንያት በጣም ተጨንቃለች። አዎ በጣም ተጨንቃለች። እና በዚህ አጋጣሚ እውነት ስደት ላይ ሆኖ ብዙ ነገር እያሳለፈች እየሰራች ያለችው መድዬ በጣም ናፍቀሽኛል። ምናልባት ካጠፋው የሰው ልጅን እና በጣም ይቅርታ ይጠይቅሻለሁ። ግን ይቅርታ የሚጠይቀው ሴት ጠፍቶ ወይም ደግሞ ሌላ ነገር አይደለም። ይቅርታዬን ብቻ ተቀብለሽ ይቅርታ አድርጌላለሁ እንድትይኝ ብቻ ነው እንጂ ለሌላ አይደለም። ለማንኛውም ውድ ተመልካቾቼ ዛሬ አንድ ሌላኛው ማውራት የሚፈልግ ነገር አለ። ቻሩ እንደዛ ሲሆን እውነት እኔ እንደዛ ማበድም አልፈልግም፣ እኔ እንደዛ መሆንም አልፈልግም። እሷም ደግሞ የተንቢ እንደዛ ያደረገችው እኔ ለእኔ ምናልባት እሱ ስለሚወድ እንደሚወዳት እያወቀች እንደዛ ማድረጓ እንደዛ ማውራቷ ለእኔ ተገቢ ነው ብዬ አላስብም። ተመልካቾቼ ይህን ይመስላል። እስቲ የሚችሉን ደግሞ በጥሩነት ይሄ ልጅ እንደዚህ መሆን ይሻላል፣ እንደዚህ ብትሆን ይሻላል የምትሉኝ ደግሞ ኮመንት ላይ ያስቀምጡልኝ። በእኔ በኩል እውነት በጣም ተጨንቄ ነው ያለሁት እና እወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላማችሁ ብዝት ይበል። ባይ